ሰላም ጤና ይስጥልኝ ውድና የተከበራችሁ የኢዩኤ ቤተሰቦች በዛሬ ቪዲዮ ይዤ የመጣሁት ምንድነው በፓርት 3 ሰርቼው የነበረው የኢንትራንስ ኤግዛም የ2014 ላይ ከዚህ ቀደም በፓርት 3 ሰርቼው በነበረው ቪዲዮ ላይ ኩዌስችን 45 ላይ ማስተካከያ ለመስጠት ነው ማለት ነው። ወደ ማስተካከያው ከመግባቴ በፊት ይህንን ማስተካከያ እንሰጥ ሃይላይት ላደረገኝ የኢዩኤ ቤተሰብ ከሆነው ፊዚክስ ላቨር በጣም ትልቅ ምስጋና አለኝ። and thanks for backing me up ብያለሁ እና እጅግ በጣም ላመሰግነው እወዳለሁ ማለት ነው። በዚህ ይሄንን ካልኩኝ ወደ ጥያቄው ስንገባ ከዚህ ቀደም በነበረው ካልኩሌሽን ላይ ይሄን ካሳወሳችሁ A and C ብለን ነበር መልስ ብለን የነበረው but that was not right ያ ትክክል አልነበረም because በዚህ ቪዲዮ ላይ ቼክ ያደረግነው ምንድነው both P and Q only true ወይም ደግሞ false እንዲሆን አድርገን ብቻ ነው ማለት ነው። የግዴታ ግን true and false ያረግን መሞከር ነበረብን ማለት ነው። ይሄን ነው ሚስ ያደረኩት። አገን እንደገናም ደግሞ false and true because ጥያቄው እንደሚለው ምንድነው which of the following statements has truth value true ስለዚህ as a solution the truth value in a sense means that both P and Q be either true or false to give us a truth value true ማለት ነው። ስለዚህ P እና Q የሚባሉ ስቴትመንቶች in our case ወይም true ወይም false የሆኑ interchangeable እየተቀያየሩ ነገር ግን the truth value should have to be true ማለት ነው። እዚህ ጋር በግሪን ማርከር የምንመለከተው because true value true እንዲሆን ነው የሚፈልገው ማለት ነው። ስለዚህ ይሄን ለመስራት we can use the truth table more እንዲቀልም A ላይ ያለውን ቼክ ማድረግ እንጀምር። A ላይ ምንድነው የሚለን P and Q then there is implication we have implication connective then P or Q ነው የሚለን ይሄ ማለት ነው። እዚህ ጋር P and Q በኢምፕሊኬሽን P or Q ስለዚህ P true false Q true false እያለን እንቀጥል። this is how it works using the truth value ስለዚህ true false ብለን እንሰራለን ማለት ነው። ከዚህ ቀደም ሰርተን የነበረው false እና true ብለን የነበረው ነበር። አሁን ላይ ግን true false and false true አደረግነው ማለት ነው። በአራቱም ቼክ መደረግ አለበት። ስለዚህ እንደዚህ አድርገን ቼክ ስናደርግ P and Q means true የሚሆነው ምን ሲሆን ብቻ ነው ብለን ነበር ከዚህ ቀደም look በኤንድ ጊዜ true and true ሲሆን ብቻ ነው true የሚሆነው otherwise ግን true and false and true and false ሲሆን false ይሆናል ማለት ነው። ስለዚህ በእኛ ኬዝም P and Q true and true ሲሆን true ይሆናል otherwise ግን false true false ሲሆን false እያለ ይቀጥላል ማለት ነው። በኦር ጊዜ ደግሞ false and false ሲሆን ብቻ ነው false የሚሆነው otherwise ግን true ነው ብለን ነበር ከዚህ ቀደም። ስለዚህ ሁለቱን ተርሞች ጨረስን ማለት ይሄኛውን ተርም እና ይሄኛውን ተርም ጨረስን መጨረሻ ላይ በኢምፕሊኬሽን ማገናኘት እንችላለን። በኢምፕሊኬሽን ጊዜ ደግሞ እንደምታዩት የመጀመሪያው ትሩ ሆኖ የሁለተኛው ስቴትመንት ፎልስ ሲሆን ብቻ ነው ፎልስ የሚሆነው otherwise ግን ትሩ ነው የሚሆነው ማለት ነው። ስለዚህ የመጀመሪያው ስቴትመንት ትሩ ቀጣዩ ፎልስ የሚሆንበት እዚህ ውስጥ ምንም ቦታ የለም። ትሩ false ነው። ስለዚህ ሁሉም ስቴትመንት ትሩ ይመጣሉ ማለት ነው። ስለዚህ የኤ መልስ the truth value true የሚል ስቴትመንታል ፎርም truth value አለው ማለት ነው። ስለዚህ A could be an answer ማለት ነው። ቢ ጋር ደግሞ ቼክ ስናደርግ ይሄ ነው ተርሙ እንዳያችሁት the same አይነት ፕሮሰስ ሆኖ ግን እዚህ ጋር ኔጌሽን ይጨምራል። P and Q በኢምፕሊኬሽን ከተያዘ በኋላ ኔጌሽን ነው P or Q ነው። then እሱ ስንሰራ P Q ልክ እንደቀደሙ true false then P and Q ደግሞ true ሲሆን true ነው otherwise ግን false በኦር ጊዜ ደግሞ false ሲሆን ብቻ ነው false otherwise ግን true ነው። then negation of this one P or Q ለዚህ ኔጌሽን ስንሰራ የትሩ ኦፖዚት false የትሩ ኦፖዚት false የፎልስ ኦፖዚት true then ይሄን ተርም ስንሰራ P and Q እዚህ ጋር ማለት P and Q this term ማለት ነው። እሱኛውን ከኔጌሽኑ ጋር ከዚህኛው ኮለመን ጋር እንሰራለን ማለት በኢምፕሊኬሽን። ስለዚህ የመጀመሪያው ትሩ ሆኖ ቀጣዩ ፎልስ ከሆነ ምንድነው false ነው። ስለዚህ
ይሄ ፎልስ ያደርግብናል ማለት ነው። ፎልስ ደግሞ እኛ አንፈልግም። ቀጣዩ ፎልስ ከሆነ ትሩ ነው። ፎልስ ትሩ ነው። ፎልስ ትሩ አጌን ትሩ ነው ማለት ነው። ስለዚህ ቢ ካናት ቢ አን አንሰር ማለት ነው። ቢ መልስ መሆን አይችልም። እሺ ደግሞ ቼክ እናድርግ። የሲ ተርም ይሄ ነው እንደምታዩት ፒ ኦር ኪው በኢምፕሊኬሽን ከተያዘ በኋላ ፒ ኤንድ ኪው ነው የሚለው ሉክ ፒ ኦር ኪው ኢምፕሊኬሽን ከዛ ፒ ኤንድ ኪው ይሄኛው የኤ ላይ የነበረው ቦታ ሲለዋወጥ ማለት ነው ሲ ላይ። ስለዚህ ይሄንን ቼክ ስናደርግ ፒ ላይ ትሩ ትሩ ፎልስ ፎልስ ኪው ላይ ትሩ ፎልስ እናደርጋለን። ከዚያን ፒ ኦር ኪው ፎልስ የሚሆነው ሁለቱ ፎልስ ሲሆኑ ብቻ ነው። ይሄ ፎልስ ሌላው ግን ትሩ ነው። ፒ ኤንድ ኪው ትሩና ትሩ ብቻ ሲሆኑ ትሩ የሚሆነው ስለዚህ ትሩና ትሩ ሌላው ላይ ፎልስ የተያዙት በኢምፕሊኬሽን ነው። በኢምፕሊኬሽን ኬዝ ደግሞ ምንድነው የመጀመሪያው ትሩ ቀጣዩ ፎልስ ከሆነ ፎልስ ነው። ስለዚህ እዚህ ጋር ትሩ ኤንድ ዲስ ኢዝ ፎልስ እኛ ደግሞ እንዲሆን የማንፈልገው ተርም ማለት ነው። አጌን ዲስ ኢዝ ትሩ ኤንድ ዲስ ኢዝ ፎልስ አጌን ይሄንም እንዲሆን እኛ አንፈልግም። ፎልስ ራይት ትሩ ነው ትሩ ነው። ስለዚህ ሲ ካናት ቢ አን አንሰር ማለት ነው። ሲ መልስ መሆን አይችልም። ኔክስት ዲ ደግሞ ቼክ እናድርግ። ፒ ጎዝ ዊዝ ኪው ኢምፕላይስ ፒ አጌን ኦር ኪው ማለት ነው። በጣም ጥሩ። ይሄ ጥያቄ ማለት ነው ዲ ላይ ያለው ይሄ ነው የምንሰራው። ስለዚህ ቼክ ስናደርግ ፒ እና ኪውን እንደ ቀድሞ እንሆናለን። ትሩ ፎልስ then ፒ ጎዝ ቱ ኪው ይሄኛው ተርም ማለት ነው። መጀመሪያው ትሩ ቀጣዩ ፎልስ ከሆነ ብቻ ነው ፎልስ የሚሆነው። ስለዚህ ይሄ ትሩ ይሄ ፎልስ ነው። ስለዚህ ይሄ ፎልስ ይሆናል። ቀሪዎቹ ትሩ ይሆናሉ ማለት ነው። ፒ ኦር ኪው ደግሞ ፎልስ እና ፎልስ ሲሆን ብቻ ነው ፎልስ የሚሆነው። ሌላው ግን ምንድነው ትሩ። ስለዚህ ይሄንን ተርም እና ይሄ ማለት ነው ይሄንን ተርም በዚህ ጋር እንሰራለን ማለት ነው። ኢምፕሊኬሽኑ እዚህ ጋር የተያዘው። ስለዚህ የመጀመሪያው ትሩ ቀጣዩ ፎልስ ሲሆን ብቻ ነው ፎልስ የሚሆነው። እዚህ ጋር እንደምታዩት የመጀመሪያው ትሩ ቀጣዩ ደግሞ ፎልስ ነው። ስለዚህ ትሩ ኢምፕላይስ ፎልስ ምንድነው ፎልስ ነው። እኛ እንዲሆን የማንፈልገው ተርም ማለት ነው። ትሩ ትክክል ነው። ትሩ ፎልስ ትሩ ይሄም ትሩ ነው። ትሩ ይሄም ትሩ ነው። ዲ ካናት ቢ አን አንሰር ማለት ነው። ስለዚህ our only answer would be ኤ ይሆናል ማለት ነው። ከዚህ ቀደም በነበረ ቪዲዮ ላይ ኤ ኤንድ ሲ ብለን ነበር። so that's wrong። ትክክለኛ መልስ ኤ ይመጣል ማለት ነው። ይሄን እንደማስተካከያ እንድትወስዱት ነው። ስለዚህ በቀጣይ ከቻፕተር 5 የሚወጡ ጥያቄዎችን የማትሪክ የ2013-14 እዚህ እመጣለሁ ማለት ነው። እስከዛ ድረስ መልካም ቆይታ፣ መልካም የንባብ ጊዜ ይሁንላችሁ። ቴንክ ዩ